ባሳለፍነው ሳምንት የ2015 በጀት ዓመት የመንግስት የ9 ወራት ስራ አፈጻጸም የሁለቱ ምክር ቤት ቋሚ ኮሚቴ አባላት አስፈጻሚ አካላትና የተለያዩ ሚኒስቴር መስሪያ ቤት ኃላፊዎች በተገኙበት ተገምግሟል። ግሮች በላይ አንዳንድ ቦታ ላይ ኮንትሮባንድን የእኔ የሚመራው ማህበረሰብ መሰረት ነው ለኑሮ የሚል ግንዛቤ ከመኖር ጀምሮ የተፈጠሩ ችግሮችን እንዴት ነው መፍታት የምንችለው የሚል ውይይት ያስፈልጋል ብዬ ነው ማሰበው። አንዳንድ የጉምሩክን የሚከላከሉ ሰዎች የሚሸማቀቁበት፣ የሚጎዱበት፣ የሚደበደቡበት ህግ ለማስከበርም በዛው ልክ ሲኬድ ህግ ማስከበር የማይቻልባቸው ቦታዎች በጣም እየበዙ ከመምጣታቸው አንጻር ኮንትሮባንድ የገቢያችን ላይ ያለው ውስንነት ቅድም ሲነሳ እንደነበረው ኤክስፖርት ላይ የሚያመጣው ህጋዊ ነጋዴዎች ላይ የሚያመጣው ሁሉ ተጽዕኖ ግንዛቤ ውስጥ ገብቶ ከታች ከግራስሩት ሌቭል ጀምሮ በጋራ ግንዛቤ ካልተመራ በስተቀር በጣም አስቸጋሪ ሁኔታዎች ናቸው የሚኖሩት። በመከላከሉ ላይ የተሳተፈው ሰው የሚገባበት የስነ ምግባር ብልሹነት በላይ በመንግስታዊ መዋቅር ሊባል በሚችል ደረጃ ወርታች በተወረደበት ጊዜ ኮንትሮባንዱ ላይ ገዛ የሚደረግበት ስለሚበዛ እሱ ላይ ስራ መሰራት አለበት ብዬ ስለማስብ እሱን በምን ያህል ከፍታ መሄድ ይቻላል። ፈጣን መንገድ ለምሳሌ ከድሬዳዋ ጅቡቲ ያለውን ተዘግቶ ጭምር የሚሄድበት እኛ ለምርመራም ስለሚመጣብን እንዲሆነን ተብሎ ከጉምሩክ ይጻፋል፣ ይመርመር ይባላል፣ የሚደርስበት ሁኔታ የለም። ያንን የሚያደርገው ምናልባት የጸጥታ ኃይሉ በድጋሜ ማደራጀቱ የሚፈታው የራሱ አስተዋጽኦ ይኖረዋል። ነገር ግን ከሚኒሻ ከወረዳ ከቀበሌ አስተዳደር ጀምሮ ኮንትሮባንድን በመከላከል ነገር እኩል መረዳት እኩል ኮሚትመንት ከሌለ በስተቀር ኮንትሮባንድን መፍታት በጣም አስቸጋሪ ነው ብዬ ነው የማስበው። እና እሱ ላይ የፖለቲካ ቁርጠኝነቱ እንዴት ነው የሚታየው? እንዴትስ ነው ሊካሄድበት የሚችለው? ቦርደር ኬላዎቻችን ደግሞ ፖረስ ናቸው። ብዙ ነገሮች ጎረቤቶቻችን ከውጭ ያስመጣነውን ምርት ጭምር እየወሰዱ ነው የሚኖሩት። ለጎረቤት ሀገር ጭምር ነው የምናመጣው። እንደታየው አሁን ወርቅ ማምጣት አልተቻለም ወደ ማዕከል። ጫትም ቀንሷል ሲግኒፊካንትሊ። ጅቡቲ ባለፈው ለስራ ጉዳይ ሄጄ ወደ 60 በመቶ በኮንትሮባንድ ነው የሚገባው ጫት ጅቡቲ ብለውኛል። እዚህ ቀንሷል፣ ምርቱ ፊዚካሊም ቀንሷል፣ በአማውንትም ቀንሷል የሚል ነገር ነው ያለው። የጅቡቲን ቦርደር እንኳ መቆጣጠር አልቻልንም። እና እኔ ምንድን ነው ያለው ወርቅ ቦርደር መቆጣጠር አቅቶን ነው የማይመጣው። የውጭ ምንዛሪ እጅግ በጣም ከፍተኛ ችግር ላይ ነው ያለው። ማዳበሪያ ለምን አልመጣም ይባላል። ያልመጣው በቃ ውጭ ምንዛሪ ማምጣት ስላቃተን ነው። ይህን ማምጣት ውጭ ምንዛሪውን ወደ ሀገር ማስገባት የሚቻልባቸው ምርቶቻችንን በጎረቤት በኮንትሮባንድ እየሸኘን እዚህ ደግሞ ማዳበሪያ ለምን አልመጣልንም የሚል ጥያቄ ነው የሚነሳው። እና ይህንን እንዴት ነው ማስታረቅ የሚቻለው ብዬ ብጠይቅ ነው የሚሻለው። ብዙ ናቸው ወደ ጎረቤት ሀገር የሚሄዱት፣ ነዳጅ ጭምር ያው ወጥቶ እየሄደ ነው። የውጭ ምርት ወይም ኤክስፖርተብል ፕሮዳክትስ የሚባሉት ኤክሰፕት አበባና ስጋ፣ ሌላው ምርት ሁሉ ለኮንትሮባንድ ንግድ መጠኑ ይለያይ እንጂ ተጋላጭ ይበልጥ ተጋላጮቹ ደግሞ ጫት፣ ቁም እንስሳትና ወርቅ፣ ቅድም ክብረቶ ሚሊዮን ሲገልጸዋቸው የነበሩት ጉዳዮች በጣም እጅግ በጣም ተጋላጭ ናቸው ብሎ መውሰድ ይቻላል። ጫት ውስጥ ተዋናዩ በጣም ብዙ ነው። ኮንትሮባንዲስቱ ገንዘብ እየበተነ እየረጨ የእኛ መዋቅርም ጭምር በገንዘብ እያታለለ የሚሰራበት ሂደት ስላለ ከጫት አንጻር ሆነ መስራት ያለበት አንደኛው ከጉምሩክ ኮሚሽን ጋራ ብሎም ከፌዴራል ፖሊስ ጋራ ተቀናይተን የምንሰራቸውን ስራዎች የጀመርናቸው ጅምር ስራዎች አሉ። አግሬሲቭሊ እንሄድበታለን። ጉምሩክ ኮሚሽንም በራሱ በኋላ ያነሱታል። በታላቅ ዝግጅት ላይ ነው ያለው። የጉምሩክ ኦፊሰሮች አስመርቀዋል። ተቋማት ከማዕድን፣ ከቁም እንስሳት፣ ከጫት እና ከመሳሰሉት አኳያ ዝርዝር የፖሊሲ የአሰራር የሕግ የአደረጃጀት የአፈቃቀድ የቁጥጥር የእርምጃ አወሳሰድ ስርዓቶች ባንክም ጨምሮ ማለት ነው። ችግሩ አንዱ ባንክም ውስጥ ስለሆነ አንዱ ምንጭ ማለት ነው። ይሄንም በማስረጃ በጥናት በሰነዶች አረጋግጠን ማቅረብ ስለምንችል ብዬ ነው። አንዳንዶቹ ለኮንትሮባንዲስቱ
ጁላይ ስራት ያበጀ አብሮ እየሰራ ስከስ ስለምናየው ብዬ ነው ሶ ቤታችን ውስጥ ነው በሽታው ያለው ለማለት ፈልጌ ነው አንደኛ ካስራር ቋቃ ተቋማ አቋያ ሁለተኛው ችግር የሌብነት ሰንሰለቱ ነው አሁን ከኮንትሮባንድስት ጋራ ስለእውነት ለመናገር ከሆነ እኛ በጣም በዝርዝር ስለምናቀርብ ከቀበሌ ጀምሮ በሁሉም ተቋማት እስከ ባንኮች ድረስ ማለት ነው ካስተምስ ፖሊስ ንግድ በየሴክተሩ ግብርና በክልል ሴክተሮች በፌደራል አፈጻጸሙ ይለያያል እንጂ እትብቱ ከኮንትሮባንድስቶች ጋር በአንድም በሌላም መንገድ ያልተሳሰረ የለም አንዱ በሽታ ይሄ ነው ውነት ለመነጋገር ከሆነ ውነቱን ተነጋግረን መፍታት ነው የሚያስፈልገው እንደ ተራ ነገር መቁጠር የለብንም ይሄን በየቀኑ የሚሞተ ፖሊስ የሚሞተ የጉምሩክ ሰራተኛ እጅግ ያሳዝናል 50 እና 55 ዲግሪ ሴንቲግሬድ በሆነ አደገኛ ሙቀት ውስጥ ህይወት ተገብሮበት ይሰራል ባለፉት 7 ወራት ኮንትሮባንድ እና የገወጥ ንግድ ላይ በወሰነው እርምጃ 53 ቢሊዮን ብር የተገመቱ የተለያዩ ቁሳቁሶች ወጪም ገቢም ቃዎች ተይዘዋል ይሄ ስለ ሁለት ሶስት ነገሮች ሊነግረን ይችላል አንደኛ እንደ አገር ምን አይነት ቻሌንጅ እና አደጋ ውስጥ እንዳለን አንድ ያሳያል ሁለተኛ ጂነስም ይብዛም በተወሰነ አቅም እዚህ ላይ የተወሰዱ ያሉ መልካም እርምጃዎች እንዳሉ ያሳያል ከሁሉ በላይ ግን ያደጋውን ጥልቀት የታዋናዎቹን ብዛት ስልት ጉልበት አቅም እነዚህን በሙሉ ያሳያልና ከዚህ ጋራ ማች ሊያደርግ የሚችል እርምጃ መውሰድን የሚፈልግ ነው በግምገማ መድረኩ ላይ ኢትዮጵያ ከውስጥም ከውጭም የገጠማትን ጫናዎች ተቋቁማ በአመቱ የታቀደውን የኢኮኖሚ እድገት ማሳካት እንደምትችል ተጠቁሟል። ይሁን እንጂ ህገወጥ ንግድና የኮንትሮባንድ ችግር አሁንም ኢኮኖሚው እድገት ላይ የተጋረጡ አደጋዎች እንደሆኑ መቀጠላቸው ተነግሯል። ኢኮኖሚው በሚጠበቅበት ልክ ገቢን እንዳያመነጭ ተግዳሮት ሆኖ የቀጠለው ኮንትሮባንድ ወንጀልን ለመከላከልና ከምንጩ ለማድረቅ የሁሉንም ርብርብና ትግል የሚጠይቅ ነው። የጉምሩክ ኮሚሽንም መፍትሄ ናቸው ያላቸውን ስራዎች በመስራት ላይ ነው። ያው ችግሩን ለመግለጽ ነው እንጂ በጣም ከዚህ በላይ ነው ማለት ነው። ከዚህ በላይ ይሄን ለማድረግ አሁን አንደኛው ቴክኖሎጂን በመለከት የወሰነ ያለ እርምጃ አለ። አሁን በቅርቡ ማናቸውም ኤክስፖርት የሚደረጉም ኢምፖርት የሚደረጉ እቃዎችን በካርጎ ትራኪንግ ትሬስም ትራኪም የሚደረጉ ስርዓት አበጅተናል። እሱም በቅርቡ ላውንች ይደረጋል ማለት ነው። አንዱ እሱ ነው። ሁለተኛ ከፍተኛ የሆነ የኃይል እርምጃ መውሰድ የሚያስችል ጥቃት እንዲያዳብር 1000 እና ከዚያ በላይ የሚሆኑ የሰው ኃይል አሰልጥነናል። የጉምሩክ ኮሚሽን በዘመናዊ ቴክኖሎጂና ብቁ የሰው ኃይል በመታገዝ በሀገሪቱ ንግድና ኢንቨስትመንት ምቹ ሁኔታን በመፍጠር የሀገሪቱን የገቢና ወጪ ንግድ ስርዓት የሚያመነጨውን ገቢ ለማሳደግ እየሰራ ነው። ለዚህም ኢኮኖሚው በሚፈለገው ልክ ገቢን እንዳያመነጭ እንቅፋት የሆነውን የኮንትሮባንድን ችግር በብቃትና በቴክኖሎጂ በመታገዝ መከላከል ለማስቻል ከተለያዩ ክልሎች የተውጣጡ ከ950 በላይ የጉምሩክ ኦፊሰሮችን ለሶስት ወራት አሰልጥኖ አስመርቋል። የህለቱ ድምቀት ሆናችሁ ውድና ክብራን ተመራቂዎች ከብዙ ድካምና ውጣ ውረድ በኋላ ለዛሬው ድምቀትና ደስታ እንኳን አደረሳችሁ እንኳን ደስ አላችሁ እንኳን ደስ አለን። ሰሜን ከደቡብ ከምስራቅ ከምዕራብ ከመሃል ከዳር በውድ ልጆቿ ተወክላ የዚህን ተቋም አላፊነት ሊወጡ ልጆቿ አንድ ላይ ተመው
ብቁ መሆናቸውን ያሳዩበት በጣም ትርጉም ያለው የምረቃ ስነ ስርዓት ነው። በዚህ ደረጃ እንዲህ አይነት ስልጣና እንድታሰብ ላደረጋችሁ የጉምሩክ ኮሚሽን ኃላፊዎች ሌሎች ስማችሁ በዝርዝር ለተጠቀሰ ተቋማትና ግለሰቦች በሙሉ በራሴና በኤፍኤድሪ መንግስትም ያደረጋችሁት ትልቅ አስተዋጽኦ ያለኝን ከፍተኛ ልባዊ ምስጋና መግለጽ ፈልጋለሁ። የዛሬ ተመራቂዎች የዚህን ተቋም ተልዕኮ ለማሳካት በአካል ብቃት በእውቀት በስብዕና ታንጻችሁ ባለፉት 3 ወራት የሚያስፈልጋችሁን ስልጠና ወስዳችሁ ለዚህ ታላቅ ሀገራዊ ተልዕኮ ብቁ ሆናችሁ በዛሬው ቀን ስለተመረቃችሁ እንኳን ደስ አላችሁ ማለት ፈልጋለሁ። ደግሞ እንኳን ደስ አላችሁ። በመልካም ስብት ስለንቦና በምርት ችሎታ በመልካም ስነ ምግባር በሞራል ኔልና ፈተናዎችና ተግዳሮቶችን በማለፍ ብቃት በቅንነት በታማኝነት በመልካም አገልጋይነትና በታታሪነት ምርት ውጤት ለማምጣት ከፍተኛ መስጠትና መስዋዕትነት የሚጠይቅ አገራዊ ተልዕኮ ላይ ለመሰማራት ዛሬ ለምርቃት የበቁት እነዚህ ከፍተኛ ቁጥር ያላቸው የጉምሩክ ባለሙያዎችና መኮንኖች በሙሉ በትምህርት ዝግጅታቸው የመጀመሪያ ዲግሪና ከዚያ በላይ ያላቸው ሲሆኑ የሁሉም ብሔራዊ ክልላዊ መንግስታት ተዋጽኦን በማማከል ያቋን ተመልምለው የኮሚሽናችንን ጥብቅ ህጋዊ መመዘኛዎች በማለፍ ወደዚህ የስልጠና ማዕከል በመግባት ለሶስት ተከታታይ ወራት በጉምሩክ ህጋዊ አሰራሮችና በመሰረታዊ የፖሊስ ሳይንስ ትምህርት ጽንሰ ሐሳብና የተግባር ስልጠናዎች ከፍተኛ አቅም በማዳበር ለስምሪት ዝግጁ የሆኑ ናቸው። ከመከላከያ ሚኒስቴርም ተመልምለው የስልጠናው አካልና የቀጣይ ስምሪት መሪዎች እንዲሆኑ የተዘጋጁት መስመራዊና ከፍተኛ መኮንኖችም ከላይ የተገለጹ መዘኛዎች አሟልተው የዘርፉን ትግል እንዲቀላቀሉ የተደረገ ከመሆኑን ባሻገር በመከላከያ ውስጥ በነበራቸው ስምሪትም ምርጥ አስተዋጽኦ የነበራቸው ናቸው። ተመራቂዎቹ በደቡብ ፖሊስ ኮሌጅ ለሶስት ወራት በነበራቸው የስልጠና ጊዜ በአካልና በእውቀት ብቁ የሚያደርጓቸውን የተለያዩ ስልጠናዎች ወስደዋል። የህግ ማስከበር ስራዎች እና በኮንትሮባንድ መከታተል ስራ በተለየ ትኩረት ተሰጥቶ ሰፊ ሽፋን ተሰጥቶ ካለፉ 3 ወራቶች ሰፊ ሽፋን የሚሰጠው ለዛ ለህገወጥ ኮንትሮባንድ እንቅስቃሴና ለኮንትሮባንድ ክትትል ጊዜ እንስጠው ተብሎ ታስቦ የተሰጠ ነው። ለልጅ የሚያደርገው የመጨረሻ አካባቢ እንደ መደበኛ መግቢያ ስልጠና የተሰጠ ቢሆንም የመጀመሪያዎቹ ግን የወታደራዊ የሚመስል የአካል ብቃት እንቅስቃሴ የሚያካተተ ወታደራዊ ሰልፎች የሚያካተተ ፕላስ አደጋ ሲገጥም እንዴት መከላከል እንዳለብህ፣ ስለዚህ ኮንትሮባንድ እንዴት አድርገህ ነው በቁጥጥር ስር ማዋል ያለብህ የሚለው ከመደበኛ የጉምሩክ አሰራር ብቻ ሳይሆን ህገወጥነትን መከላከል ዙሪያ ሰፋ ያለ ጊዜ ወስዶ እየተሰራ ነው እና መነሻውም አሁን ያለው የኮንትሮባንድ ፍሰት የተለየ ስልጠና የወሰዱ ሰዎችን አሰማርተ ልዩ ስልጠና ልዩ ኮሚትመንት ልዩ ዝግጅነት የሚያስፈልግ መሆኑ በኃላፊዎች ታምኖበት ከየዩኒቨርሲቲው ተመልምለው ገብተው እንዲሰለጥኑ የተደረገበት ሁኔታ ነው ያለው እና መነሻው አሁን ያለ ክፍተት ለመሙላት ታስቦ ታቅዶ የተደረገ ነገር ነው። የኮንትሮባንድ ወንጀል ውስብስብና በርካቶች የሚሳተፉበት እንደመሆኑ ወንጀሉን ለመከላከል ብቁ የሆኑ ባለሙያዎችን ማሰማራት አስፈላጊ ነው። የጉምሩክ ኮሚሽንም ኮንትሮባንድን ለመከላከል ብቃት ያላቸው ሰራተኞችን ለማሰማራት ከተለያዩ ዩኒቨርሲቲዎች በተለያየ ትምህርት መስኮች የተመረቁ ባለሙያዎችን ነው አሰልጥኖ ያስመረቀው።
እኔ መካኒካል ኢንጂነሪንግ ተመራቂ ነበርኩኝ። አጋጣሚ ሆኖ አሪፍ ውጤት ያለኝ ከዩኒቨርሲቲ ግራጁዌት ሳረክ ከዩኒቨርሲቲ ነው በተለያዩ ዲፓርትመንቶች ተመርቀን ወደዚህ ተመርጠን ፈተና ተፈትነን አልፈን መጣ ነው። ጉምሩክ ያው እንደ ኢትዮጵያ ኮንትሮባንድ ለማስቆም ከበፊቱ በተለየ በፊት ያው እንደዚህ ወታደራዊ ስልጠና ሳይኖር ነበርና ሰው የሚገባው አሁን በትምርትም ውቀት ያለው በአካልም ችሎታ ያለው ወታደራዊ ስልጠና የሰለጠነ ኃይል ያስፈልጋል በሚለውን እሱ ባቀዱት ተመልምለን ወደዚህ መተን ነው የሰለጠነው። ያንደኛ ሻለቃ ሻምበል መሪ ነኝ። የመጣሁት ከጋምቤላ ነው። ተመረቅ የመጣሁት ከአርማይ ዩኒቨርሲቲ ነው። የተመረቁት ዲፓርትመንት ማኔጅመንት ነውና ቫካንሲ ሲወጣው የወታደራዊ ስልጠና እንደሆነ ሁላችንም አውቀናልና ከዛ ብዙ ነገር ያው ተነግሮ ስለነበረ ቫካንሲው ላይ ያው ምንም አልመሰለንም። ያው ዝግጁ ሆነም ያው የጉምሩክ ተሰራተኞች እንድንሆን ፍላጎት ስለነበረን እዚህ ጋር መተን ያለው ነገር ሁሉ እንድንቀበል ቻሌንጆች ሁሉ ኦቨር እንድናደርገን እንደወራ አድርገናል። ያው ዛሬ የጉምሩክ ሹሙነን ተገኝተናል። አካል ብቃት አለ። ጧት 11 ሰዓት ነው የምንነሳው። 11 ሰዓት ተነስተን እስከ 12 ተኩል ወይም እስከ 1 ሰዓት ሙሉ ስፖርት ነው የምንሰራው። ብዙ አይነት የአካል ብቃቶች አሉ። ኤሮቢክስ አለ። የአካል የሚያጠነክር ነገር አለ። ከሰዓት ደግሞ የጧቱ ማንቂያ ነው። የከሰዓቱ ደግሞ አካል በቀን ሁለቴ ነው የምንሰራው። ስለዚህ እነዚህ ስራዎች አሉ። ሁለቴ ደግሞ የወታደራዊ ቶክስ ለሚመድ አለ። የቶክስ ለሚመድ ማለት ነው። ሌላውም የፖሊስ ሰልፍ አለ። ወታደራዊ ሰልፍ አለ። ስለዚህ እነዚህ ነው ሰለጠናቸው የወታደራዊ ማለት ነው። ከፖሊስም ከመከላከያም ጋር እጅና ጓንት ሆነን ስለምንሰራ ከነሱ እኩል የሆነ ዕውቀትና ብቃት ይዘን እንድንወጣ እየተደረገው የጉምሩክንም የሚወክል ወስደናል። ፖሊሳዊ ሳይንሶችንም ወስደናል። ያው እንግዲህ ለሁላችን በስራ ላይ የሚጠቅመን ነገሮች እንዳለ ይዘን እንወጣለን። ስራውን አውቀን እንድንገባበት ብቁ ያድርገናል ብዬ አስባለሁ። እዚህ ያለው ስልጠና በጣም አሪፍ ነው። በተለይ በክላስ ያለው ትምህርት ስለ ፖሊስ ህግና ስለ ስነ ምግባር እጅግ በጣም ብዙ ተምሬ ያለው ማደሞ ካካለኝም የህግ በትምህርት በባግራውንድ ተነስቼ እዚህ ያለው ነገር በብዙም ሳያስቸግረኝ በጣም ባርጌ ትምህርቱን ወስጄዋለሁ። ከዚህ በተጨማሪ ደግሞ በስፖርቱ እጅግ ንቁና ሰውነት አካባቢ እንድገነባና ንቁነት አንካራ እንድንሆንና የስልጠና በጣም ጥሩ ነው። በጣም ደስ የሚል በዚህ ኮሌጅ ውስጥ ያው የስነ ምግባር ቀረጻዎች አሉ። የፖሊሳዊ ሰልፎችን እንሰጣለን። የተለያዩ አካል ብቃት ስልጠናዎችን ይወስዳሉ። በዛም ደግሞ የዲሲፕሊን በተለይ ዲሲፕሊን በማህበረሰቡ በሲቪሉ ማህበረሰብ እያሉ እንዴት አይነት ዲሲፕሊን ነበራቸው የፖሊስን ዲሲፕሊን ተቀርጸው እንዲወጡ እናደርጋለን። ወደ እንትን አካል ስቴጅ ደግሞ ወደ ደረጃ አለ። ወደ ደረጃዎች ወደ ዲጋብ ምናምን የተለያዩ ስልጠናዎችን አካል ስልጠናዎችን እንሰጣለን። አካዳሚክ ደግሞ ስንሄድ ክላስ መምህራኖች አሉ። የስነ ምግባር ቀረጻ አለ። የትኛውንም የስነ ምግባር የፖሊሳዊ ኢቲክስ የሆኑ እንዴት ነው ወንጀልን መከላከል የሚቻለው በእነዚህ ደግሞ ጉምሩክ ስልጠና ላይ ኮንትሮባንድን እንዴት ማስቆም ይቻላል ከማህበረሰቡ ጋር እዛ ኮንትሮባንድ ላይ ያሉ እንዴት ተሰማጥረው እዛ ካለው ማህበረሰብና እዛ ኪለ ላይ ካሉት እንዴት ተመሳጥረው እንደሚሰሩ የመምህራኖች አስተዋጽኦ አለ። እዛ አገሪቱም የተጠበቀው በእውቀትም በጉልበትም ነው። ያው ሚሊተሪ የሆነ ነገር ያስፈልጋታል። እኛ ሁለቱ ነገር የተላበስኩ ስለሆንኩ ደስ ብሎ ነው የምናገረው። እና ምንድነው የመጀመሪያው ወንጀልን ለኮንትሮባንድን ለመከላከል የኛ እንትን መፈተሽ ብቻ አይደለም ማኛ ነው፣ በመረጃ ነው። መረጃ ኢንተለጀንስ ተሰርቶ ነው በመረጃ ነው ስራ የሚሰራው። አብዛኛውን ጊዜ እኛ የምናውቀው እዚህ አካባቢ ላይ አሁን ኮንትሮባንድ ኢትዮጵያ ውስጥ በጣም ብዙ ሰዎች ግለሰብ ብቻ ይጠቀምና ሌላው ታች ላይ ያለው ማህበረሰብ በጣም ተጎጂ ይሆናል። ይሄን ነገር ለማስቆም ምንድን ነው አሁን በመረጃ ከተረካቢው እስከ አስረካቢው ወንጀል ከሚሰራው ሰው ያን በመረጃ ተንተርስሰን ሲቀጥል ሌላውንም ደግሞ ቀደም እንደነገርኩሽ ማንኛውም ነገር ቴክኖሎጂ ሙሉ በሙሉ ፉል ይሆናል ተብሎ እንትን አቅጣጫ ተሰጥቶናል። ኤክስፔክት እናደርጋለን። ያ ፉል ከሆነ ምንም አይነት ነገር አይቸግረንም ማለት ታይሚንግ ዋይዝ ልንጠቀምና እስካን ተደርጎ እያንዳንዷ ነገር የጫንሹ ነገር ይታያል ማለት ነው። ስለዚህ ከዚህም አሁን ሰዎች ይረዳሉ ብዬ ማስበው ስለዚህ ሻግ ማድረጉ አይቻልም እንደማለት ነው። ስለዚህ ይታወቁባቸዋል ማለት ነው። ከወሰድነው ስልጠናዎች ለመናገር ያው
ከሪሶርስ ጋር የተያዘ ብዙ ነገሮች አሉ። ስፔሻሊ ማኔጅመንት አማሪ በመሆነ በዛ ላይ ደግሞ እዚህ ተቋም ባለሙያ በመሆነ ብዙ የማቴሪያል ነገሮች እንዳሉ ሁሉም ያቀዋሉ። በዛ ላይ ደግሞ ከዚህ ተቋም ብዙ የአገራችን ሪሶርቶች ከዚህ ተቋም የሚገኙት ሪሶርቶች አሉና እነዚህ ሪሶርቶች እንዴት ማቋቋም እንዳለበት እንዴት ወደ አገሪቱ ኢኮኖሚክ ማመቻቸት እንዳለበት ሁላችንም ሰለምናቀው እኔ በዚህ አጋጣሚ እንግዲህ ብዙ ነገር እንግዲህ እንደሚገናኝ ማኔጅመንት ሁሉም ያቀዋል። በዛ ላይ ደግሞ ከዚህ ተቋም ጋር ብዙ ነገር ኮንሰርን ያድርጋል በያስባል ስፔሻሊ ከሎጂስቲክ ጋር የተያዘ ብዙ ነገር ይገናኛል። ከሪሶርስ ጋር የተያዘ ማቴሪያሎች እንዴት ማኔጅ ማድረግ እንዳለበት ሁላችንም እናቀዋለና እኔ በዚህ ልናገር ይችላል። እዚህ ተቋም ላይ የወሰደነው ብዙ ኮርሶች አሉ። ስፔሻሊ ካስተመር ሃንድሊንግ ተምረናል። ካስተም እንዴት መያዝ እንዳለበት አገልግሎት እንዴት መስጠት እንዳለበት አውቀናል። እዚህ ስፔሻሊ ሌላም ኮርሶችም አሉ። ስፔሻሊ ያው ከኢንተለጀንስ ጋር የሚገናኝ ኮርሶችም ወስደናል። ከዛ ኮርሶች እንግዲህ እንደ ማኔጅመንት ተማሪ አንዳንድ ነገሮች እንግዲህ ሪላይዝ የሚያድርጉበት ስኪልም አላቸው ብዬ ነው የማስበው። ከዛ የተያዘ ደግሞ ካስተም ዴሊቨሪ እንዴት ማድረግ እንዳለበት እንደ ማኔጅመንት ተማሪ ይሄን ነገር እንግዲህ ከካስተም ጋር ወይም ከካስተም ካስተመሮች ሰርቪስ እንዴት መስጠት እንዳለበት እንደ ማኔጅመንት ተማሪ ይሄን ያል አድሚኒስትሬሽን ሊደርሺፕ እውቀት አለን ብለን እናስባለን። በአካል እንደዚህ ዳብረን መስራታችን ጠቀሜታ አለው ማለት ብዙ ነገር ሊኖር ይችላል። ያን ነገር እንድንቋቋም አስተምሮናል። ከዚህ በፊት የሌለኝን ነገር ኖርማል ነው ብለን የምናልፈው ነገር ህግና ስርዓት እንዳላቸው አስተምሮናል። ህግና ስርዓቱን ደግሞ በስርዓት መተግበር እንድንችል ረድቶናል ብዬ አስባለሁ። ወንጀል እንዴት ሲከሰት እንዴት መቋቋም እንዳለበት ያንን የማሰልጠን ስራ ነው እኛ ምንሰራው። አሁን ለምሳሌ መኪና ኮድ የሆነ ነገር ይዞ ሲመጣ በእንዴት በዲሲፕሊን ሆኖ ማናገር እንዳለባቸው፣ መኪና ካስቆሙ በኋላ እንዴት መፈተሽ እንዳለባቸው ሪስፔክት ሰጥተው ለግለሰቦች። አሁን ለምሳሌ ካስተመሮች አሉ፣ ካስተመር እንዴት ማስተናገድ እንዳለባቸው በጣም በተለየና በተገቢ ሁኔታ እንደተቀረጹ በእምነት መናገር ይችላል። የጉምሩክ ኮሚሽን ባለፉት 5 አመታት በርካታ የአሰራር ለውጦችን ለመዘርጋት እንደ ሀገር የተጣለበትን ኃላፊነት እየተወጣ ነው። የሀገሪቷን ገቢ ከማሳደግ ባሻገርም በዓለም አቀፍ ተወዳዳሪ የጉምሩክ አሰራር ለመዘርጋት ኃላፊነት የሚሰማው ብቁና ሀገርን በታማኝነት የሚያገለግል ሰራተኞች ያስፈልጉታል። ገቢና ወጪ፣ ኮንትሮባንድ፣ ንግድ ማጭበርበር፣ ቀረጥና ታክስ ወራ፣ ሌብነት፣ ቅንና ታማኝ አገልጋይ ያለመሆን ማነቆች ወረርሽኝም ነቀርሳም ሆነው እያሰቃዩን የሚገኙ ግላዊም አገራዊም አደጋዎች ናቸው። እነዚህን አደጋዎች በግልም በጋራም በፍጹም ቁርጠኝነትና መሰጠት በተከታታይ በሁሉም የትግል አግባብ ታግሎ አለማስወገድ ማለት ራስ ላይ ቤት ቆልፎ አብሮ ለመቃጠል መወሰን እንደሆነ ወይም የመጨረሻው ውጤቱን ያወቁ ራስ ላይ ቦምብ እንደማንፈንዳት አደገኛ ውጤት ያለው መሆኑን በጥቅ በመረዳት ያደጋዎቹ ተዋናዮች በሕግ ተጠያቂ ሆነው የሕግ የበላይነት እንዲረጋገጥ ከምን ጊዜም በላይ ተደራጅተን መስራት መመከትና መቆጣጠር ይኖርብናል። ብዙን ጊዜ እኔ የሚቆጨኝ ነገር አለ። ኢትዮጵያ አላደገችም ኢኮኖሚዋ ተበዘበዘ በጦርነት ምናምን ብዙ ጊዜ ይባላል። የትልቁ የጦርነትም የጻቡ ምክንያት ምንድነው? ኮንትራባንድ ነው። ኮንትራባንድ ምንድነው? የወንጀል መሳሪያዎች ኢትዮጵያ ውስጥ ሲገቡ በዛ ተጠቅሞ ነው ሀገሪቷ የምትበዘበዘው። ሲቀጥል ደግሞ ታክስ የሚጭበረበረው የኢትዮጵያ ማህበረሰብ የራሳችን እምቅ የሆነ ሀብት የተፈጥሮ ማዕድናትም በህገወጥ መንገድ ወደ ውጭ ይወጣሉ። ስለዚህ ያ ነገር እንዳይወጣ ይሄን እውቀታችንን ጉልበታችንን ተጠቅመን ለሀገራችን እናውላለን ማለት ነው። እውቀታችንና ጉልበታችንን። ስለዚህ የእኛም ብቻ የሚናሳው ማህበረሰቡም ከዚህ ይሄን ነገር ተገንዝቦ ማህበረሰቡም እኛ ጎን ሆኖ ከመንግስትም ከሀገሪቱ ጎን ሆኖ ኮንትሮባንድን እናስቆማለን ብዬ ተስፋ አደርጋለሁ። መጀመሪያ የተቋሙ የሀገሪቱ እንትን መሰጠትን ይጠይቃል። እኔ ተሰጥቻለሁ ብዬ ነው የማስበው። ተሰጥቻለሁ ኦልሬዲ ለተቋሙም ለሀገሬም።
ስለዚህ መሰጠት ያን ነገር እኔ ሐላፊነት ሶስት ከተሰጠው ምንም ማን ነገር ቻሌንጁን እወጣለሁ ብዬ ነው ማስበው ቀደም እንደነገርኩሽ ማለት ነው ስለዚህ ምንም አይነት ነገር እኔ በሚችለው እችላለሁ ብዬ ተስፋ ሙሉ በሙሉ ሙሉ ተስፋ አለኝ ሌሎችም ከኔ የተሻሉም ልጆች አሉ ስለዚህ አንድ ሆነን ቀደም እንደነገርኩሽ በመረጃ የተደገፈ በውቀት ተደገፈ ስራ እንሰራለን ብዬ ተስፋ አደርጋለሁ ኮንትሮባንድም ሆነ ህገወጥ ንግድ የሚጎዳው የማህበረሰቡን ነው ራሳችንን ነው ቤተሰባችንን ነው እና ያንን ደግሞ ለመከላከል እዚህ ያለው ሁሉም ሙሉ ተማሪ ሁላችንም ይሄንን ነገር ራሳችንን አሳምነን ከዚህ በፊትም እንደነበረው ከዚህ በኋላም እንደሚቀጥለውኝ ይሄንን ነገር ለመቅረፍ ነው የተዘጋጅተን የመጣ ነው እኔ ድሬዳዋን ያደኩትኝ እና የኮንትሮባንድን ችግር በጣም እናቋለን ምናምን ነገር ማህበረሰቡ ደግሞ ማህበረሰቡ ጋር ትንሽ መነቃቃት ይሄ የኮንትሮባንድን መጥፎነት አልገባቸውም እና ሞር በጣም ማድረግ ምፈልገው መስራት ምፈልገውኝ ከማህበረሰቡን ይሄንን መነቃቂያ ሰጥቼ ምን ያክል ጎጂ እንደሆነ ተናግሬ ሰጥቼ ከማህበረሰቡ ጋር እጅና ጓንቶኝ መስራት ነው ምፈልገው የኔ አላማ እንደዛ ነው ምክንያቱም የሚመስልሽ እዛ ማህበረሰቡ ስትኖሪ ኮንትሮባንድን ያያይሽ ስታድጊ ምናምን ነገር ኖርማሊ ኮንትሮባንድ ቃስ ይገባ በርካሽ ነው ምናምን ዋጋውን ምናምን ነው እንጂ የሚታየው የሚያስከትለውን ጉዳት አይደለም የሚታየው ይሄ ደግሞ የውቀት ጉድለት ነው የሚመስለኝ እና ይሄንን ነገር ማሳውቃቸው ይመስለኛል እኔም እና ጓደኞቼ ከዚህ ሰልጣና ብዙ ነገር እንደተማረን ሆኖ የተቋማችን አላማ ለማሳካት አገሪቱ ወደ ተሻለ ደረጃ እንድናደርሰው ነው ሁላችንም ዝግጁ ሆነን የተገኘነው ኮንትሮባንዲስትን እንከላከል ነው እንደሚታወቀው ተቋሙ የአገሪቱ ጀርባ አጥንት ነውና ከዚህ ተቋም ብዙ ነገር ያው እንደምንሰራ ነው ሁለት ለማናገር ብዙ ነገሮች እንግዲህ እየሰራን ያለን ነው እና ከዚህ ተቋም ብዙ ነገር እንደተማራን ሆኖ የተቋሙ አላማም የተቋሙ እሴቶች የተቋሙ ቪዥን ብዙ ነገሮች ያው ከዚህ ተቋም ተምርናል እነት ለማናገር ሀገራችን ወደ ተሻለ ደረጃ እንዲደርስ ዝግጁ ነን ኮንትሮባንዲስቶች ለመከላከል በጣም ዝግጁ ነን ለሀገራችን የተሻለን ዜጎች እንድንሆን የምንችለውን ያህል ሁሉ ማድረግ ወደኋላ እንደማንል ተስፋ አድርጋለሁ ወታደር ከራሱ ነፍስ ይልቅ ለሀገሩ ነው የሚኖረው እዚህ መተማማራችን እኛንም እንደዛ አይነት ማይንድ ሴት እንዲኖረን ያደረገን እና ከራሴም በላይ ሀገሬን ጠብቃለሁ ብዬ ተስፋ አድርጋለሁ ይሄን ህገወጥና ለሀገር መርዝ የሆነ ነገር ሀገርን ኢኮኖሚ የሚያጎድል ነገር እናስተካክላለን ብዬ ተስፋ አድርጋለሁ ከወሰድኩት ትምህርት አንጻር ከወሰድኩት ልምድ አንጻር ዝግጁ ነኝ ለሁሉም ነገር ብዬ አስባለሁ የኮንትሮባንድ ችግር የተወሳሰበ እንደሆነ ማለት ሁሉም ሰው ያውቃል እና ያንን ደግሞ እስከ መጨረሻው ድረስ ሄጄ ለመጋፈጥ ዝግጁ ነኝ በተወሰነ ሰዎች ብቻ የሚገታ ችግር አይደለም ችግሩ ከዚህም ያለፈ ነው ከ1000 ሰዎች በላይ ነው ችግሩ በየደረጃው ያለ ስራ ኃላፊ በየደረጃው ያለ የጸጥታ አካል በየአካባቢው ያለ ማህበረሰብ ከጎናቸው ተሰልፎ ስራ ሊሰራ ካልቻለ ለብቻቸው ጥለህ የሚቆጣጠሩት አይደለም የኢትዮጵያ ድንበር ይታወቃል ከየት ወዴት እንደሆነ ጸፊ ነው እነዚህ ደግሞ ለመጀመሪያ ጊዜ እየሰጠነው በአይነቱ ስለዚህ እነዚህ ኮንትራባንድ በልቶ ካላከሩ በለ ሸኝታቸው ምትቀር እና በሱ የሚሳካ ነገር አይደለም ሰፊ ስራና ቀጣይነት ያለው ተመሳሳይ ስልጣናዎች እየሰጡ ማስተማራት ሁለተኛ ደግሞ ባለድርሻ አካላት የሚባሉም ሚናቸው ሊወጡ በሚችል ደረጃ አስረድቶ በጋራ ካልተሰራ ኮንትሮባንድ እንዲሁ በፍላጎት ብቻ የሚቀርም አይደለም በተወሰኑ ሰዎች ብቻ ልፋትም የሚቀየር አይደለም የኢትዮጵያ ፌደራል ፖሊስ ልክ እንደሌላው ተልኮ ሁሉ ኮንትሮባንድን የመከላከል ተልኮ ይዞ ለዚህም ይሄን ስራ የሚሰራ ጠንካራ መምሪያ በተለያዩ ሬጅመንቶች በመመደብ በሁሉም የሀገሪቱ ክፍል በመሃልና በቦርደር ላይ ስምሪት ወስዶ ከጉምሩክ ኮሚሽን ሙያተኞች ጋር እየሰራ ስለሚገኝ ከዚህ ኃይል ጋር ተቀናይቶ መስራት ፍጹም እጃችንን ንጹህ አድርገን መስራት ያስፈልጋል። በሀገሪቱ ያሉ የጸጥታ አካላትና የሚመለከታቸው ባለድርሻ አካላት ጋር ሁሉ በመቀናጀት ኮንትሮባንድን መከላከል ህጋዊ የንግድ ስርዓት በሀገራችን እንዲጸና እንዲጠነክር ማድረግ ያስፈልጋል። በሀገራችን ያሉ ምርቶች የግብርና ምርቶች የማዕድን ምርቶች በርካታ ያሉን አቅሞች ህጋዊ በሆነ መንገድ ወደ ውጪ መውጣት አለባቸው። ይህንን መክታት ይህንን መቆጣጠር ማለት የሀገራችንን ኢኮኖሚ በተገቢው መጠበቅ በግረ መንገዱ ደግሞ ስርዓት ያለው ንግድ በሀገራችን
እንዲኖር ማድረግ ማለት ነው። ከሀገራችን የሚወጡ በጣም ውድ የሆኑ ህገወጥ በህገወጥ መንገድ ውድ የሆኑ ሀብቶቻችን ይወጣሉ። ወደ ውስጥ የሚገቡት ደግሞ ጊዜያቸው ያለፈባቸው መድኃኒቶች፣ ጊዜያቸው ያለፈባቸው የምግብ ፍጆታ የሚሆኑ ቁሳቁሶች እንዲሁም ልባሽ ጨርቆች ናቸው። ስለዚህ በአንድ መልኩ ኢኮኖሚያችንን በሌላ መልኩ የዜጎችን ደህንነት ወይም ጤና የሚጎዱ ስለሆኑ ያ ብቻም ሳይሆን በተለያዩ የሀገሪቷ ድንበር አካባቢ የሚንቀሳቀሱ ህገወጥ መሳሪያዎች፣ የጦር መሳሪያዎች በሀገራችን ላይ የተከሰተ ያለውን ዛምዚ የሚታየውን የጸጥታ ችግር የማባባስና ለጸረ ሰላም ኃይሎች አቅም የመሆን ሁኔታ ስላለ ይህ ዛሬ ሰልጥኖ ተመርቆ የሚወጣው እናንተ ዛሬ ተመራቂዎች ይህንን ስራ ከማሳለጥ አንጻር ትልቅ አቅም ስለሆናችሁ በድጋሚ ለዚህ ለተከበረ ስራ በመዘጋጀታችሁ እንኳን ደስ አላችሁ ማለት ፈልጋለሁ። ዛሬ እንዲህ የሚያስፈራ ህግ የሚያስከብር ሰራዊት ያስመረቀን ነው። የእናንተ ግርማ ሞገስ፣ የእናንተ ዝግጁነት ህግ ለሚያከብረው ለወዳጅ ለሀገር አለኝታ ነው፣ መከታ ነው። ህግ ለማያከብረው ለሚሰርቀው ለሚቀጥፈው የሀገርን ሀብት ለሚያሸሸው በኮንትሮባንድና በህገወጥ ንግድ ለተሰማራው ደግሞ ፍርሃት ነው። በዚህ ደረጃ በእውቀትም በስብዕናም በአካል ብቃትም በወታ